ሰላም እንዴት አላችሁ ተመልካቾቼ ሜላት ነኝ ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ ለዛሬ ደግሞ ይዤላችሁ የመጣሁት የቋንጣ በድንች አሰራር ነው እንዴት ነው ቋንጣ በድንች የምሰራ የሚለው ነገር አብረን ያለን አብራችሁ ነው የቋንጣ በድንች ወጥ ለመስራት የሚያስፈልገን ግብአት ቀይ ሽንኩርት ያስፈልገናል ነጭ ሽንኩርት ቲማቲም ዘይት ድንች ቋንጣ በርበሬ ጥቁር አዝሙድ መከለሻ እና ጨው ናቸው ስራዬን ከመጀመሪያ በፊት ዛሬም እንግዲህ አዲስ የዩቲዩብ ቻናል አስተዋውቃችኋለሁ ኢትዮ ስታይል ፉድ የሚባል ቻናል ነው በጣም ጎበዝ ልጅ ናት ብዙ አይነት ምግቦችን ሰርታለች የባህል ምግቦችን እንዲሁም የተለያዩ አይነት ምግቦችን መጠጦችን ሰርታለች ይሄላችሁ እንግዲህ አበረታቷት ነው ለመናገር በጣም ብዙ ልጆች አሉ ጥሩ የሚሰሩ ነገር ግን ያው የጊዜ ጉዳይ ሆኖ ያለ መታወቅ ነው እንደዚህ እንግዲህ በተቻለ መጠን ያመጣን እንተዋወቃቸዋለን ማለት ነው ይሄዳችሁ አበረታቷት ቻናሏን ጎብኙት ብዬላለሁ ቻናሏን ሊንክ የመጀመሪያው ኮሜንት ላይ አስቀምጥላችኋለሁ በመቀጠል ወደ እንስራ ስገባ ሳቴን ለኩስና ምፈልገውን ያክል ዘይት እንደዚህ ያረጋለሁ ከዛም እዚህ ጋር ሁለት ቀይ ሽንኩርት አዘጋጅቻለሁ ለመቀጠል እንግዲህ ሽንኩርቴን ነው የምጨምረው ከዛ መቀጠል እዚህ ጋር ያዘጋጀሁት ነጭ ሽንኩርት አለ እንዲከተፍ አረጋውና ትንሽ እዚህ ጋር ለመጨፍለቂያ ለማገዝ ማለት ነው ከዛ መጨፍለቅ ነው አሁን የምፈልገው ያክል ጠብሶልኛል ነጭ ሽንኩርቴንም ጨምራለሁ አብሬ ጠበስ አረጋዋለሁ ነጭ ሽንኩርቴንም በርበሬንም አቁላላለሁ ጥቁር አዝሙድንም አብሬ ጨምሬ አቁላላለሁ ከበርበሬ ጋር ሞቅ ውሃዬን ጠብ እያረኩኝ አቁላላለሁ ማለት ነው ይበቃዋል ብዬ እስከማስበው ሰዓት ድረስ እዛ ምንድነው መሰላችሁ ማድረጋው በርበሬ እስከሚቁላላልኝ እዚህ ጋር ቋንጣ አለኝ ቋንጣዬን እወቅጠዋለሁ በጣም ድቅቅ እስከሚል ሳይሆን እንደዚህ መጀመሪያ ሰባብረውና በእጄ ማለት ነው ከዛ በኋላ ጨፍለቅ አደርገዋለሁ ያው ግን እዚህ ማርቤት ውስጥ መውቀጥ ስለማልችል ውጭ ወጥቼ እወቅጠዋለሁ ማለት ነው ባለፈውም እንግዲህ በማሽን ፈጭቼ በደቃቁ የሰራሁት የቋንጣ ወጥ አለ እንደሱም ይሰራል እንደዚህ ደግሞ ያኛው ብዙ ጊዜ የሚሰራው በሀገራችን እንግዲህ ለየት ያለ ነገር ሲኖር ነው ይሄኛው ደግሞ እንዲሁ ባዘቦት ቀን የሚሰራ አይነት አሰራር ነው ማለት ነው እንዲሁም ደግሞ ሳይወቀጥም ይሰራል ረዘም ላለ ሰዓት ተንተክትኮ ማለት ነው ያው በምትፈልጉት መልኩ እንግዲህ እናንተም ያማረጣችሁ መስራት ነው ስለዚህ ወቅጬ እንገናኛለን ማለት ነው አሁን ደግሞ ቋንጣዬን ጨምራለሁ ቋንጣዬን እንደምታዩት እንግዲህ በጣም አልደቀቀም እንደዚህ ጨፍለቅ አድርጌዋለሁ እንደዛም ሆኖ ግን ከውስጡ ደግሞ የወጣው ድቅቅ ያለም አለው ስለዚህ ሁለቱንም አንድ ላይ ጨምራለሁ ማለት ነው ከቻለ ደቀቅም አለው እንዲሁም ጨፍለቅ ደግሞ ያለም ቋንጣ አለው ማለት ነው ቋንጣዬንም አቁላላለሁ አብሬ
ያው እንግዲህ ቋንጣውን ለማብሰል ሲባል በደንብ አድርገን ነው ውሃ ጠብ እያደረግን የምናቁላላው ማለት ነው። አሁንም እንደዚህ ውሃን ጠብ አድርጌ አቁላላለሁ። ያው ቪዲዮ እንዳይረዝምባችሁ እኔ እየቆረጥኩ ነው ማሳያችሁ እንጂ ብዙ ጊዜ እንደዚህ ጠብ እያደረኩኝ አቁላልቼዋለሁ። አሁን ቋንጣዬን ቀምሼዋለሁ። በጣም አልበሰለም፣ ነገር ግን ጥርስ ያዝ ያደርጋል። በስሏል። ረጅም ጊዜ እንትን ውሃ ጠብ እያደረኩ ስላቁላላሁት ማለት ነው። ከዛ ምንድን ነው የማደርገው? ድንቼን ጨምራለሁ። ድንቼን ስጨምር ጨውንም ጨምራለሁ። ምክንያቱም ድንቹ ሲበስል ጨው ያለው መረቅ መጥቶ እንዲበስል ማለት ነው። አንዳንድ ጊዜ ድንች ወጥ ላይ መረቁ ጨው ይኖረውና ድንቹን ኮሽም ስናደርገው ስንበላው ጨው አይኖረውም ማለት ነው። ምክንያቱም መጨረሻ ላይ ሲጨመር እንደዛ ነው የሚሆነው ብዙ ጊዜ። ስለዚህ ያ በጣም ጥንቁቅ ለመሆን ነው እንግዲህ እንጂ ይሄ ያን ያህልም እንትን አይደለም። ያን ያህልም በጣም ትልቅ ለውጥ አምጥቶ አይደለም። ግን እንደ ሙያ ትልልቅ ሰዎች ከጠየቃችሁ ያስተቻል፣ እንደዚህ አይጨመርም ድንች ላይ ይባላል ማለት ነው። እኔም አጋጥሞኝ ያውቃል፣ ለዛ ነው። አሁን እንግዲህ ድንቻችን ውሃችንን ከልሳለ ድንቻችን ላይ ድንቻችን ማብሰያም ይሆን እንዲሁም ቋንጣችንን በደንብ እንዲያበስልልን አሁን በስሎልኛል ሁሉም ነገር ቀምሼዋለሁ። ተጀዋለ ድንቼም እንዳይፈርስብኝ በቶሎ አውጣዋለሁ ማለት ነው። እዚህ ጋር የመጨረሻ ግብአት የቀረኝ መከለሻ ነው። እኔ መከለሻ ጨምራለሁ። ከፈለጋችሁ እናንተ እንግዲህ ቅቤ ከላይ አርጋችሁ መስራት ትችላላችሁ ማለት ነው። እኔ ለዛሬ ግን አላስፈለገኝም ቅቤ። ድንቼ አያችሁት አለ ቅርጹን እንደያዘ፣ ነገር ግን መብሰል መቻል አለበት። አያችሁት እንደዚህ የሚፈርስ ማለት ነው። ስለዚህ በዚህ ሁኔታ እንዳለ ማውጣት ይኖርብኛል። እኔ ጨረስኩኝ። የድንች በቋንጣ ወጤን እሳቴን ዘጋና ከመከለሻው ጋር እንዲብላላ ትንሽ እንደዚሁ የጠፋው እሳት ላይ አቆየዋለሁ ማለት ነው። ደግሞ እንደዚህ ለገበታ አቀርበዋለሁ። አሁን ደግሞ እንደተለመደው እቀምሰዋለሁ። በደንብ አስተካክያለሁ የምቀምሰው። በእውነት በጣም አሪፍ ነው። በጣም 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 ቆንጆ ከምላችሁ በላይ የሚጣፍጥ እስቲ ድንቹምና በእውነት የረሳችሁ ልጆችም ካላችሁ የቋንጣ ወጥ እንደዚህ በድንች ስሩና ብሉ። በጣም የሚጣፍጥ ነው። ማታቁም ካላችሁ ይሄው እንግዲህ ዛሬ አውቃችኋል።
በጣም ቆንጆ ወጥ ነው። እውነቴን ነው የምላችሁ ይጣፍጣል። ሰርታችሁ ስሩ ብሉ ነው ብዬ የምለው። እኔ በጣም እምወደው አይነት የምግብ አይነት ነው። ስለዚህ እናንተም ትወዱታላችሁ ብዬ አስባለሁኝ። እንግዲህ ለዛሬ የነበረኝ የምግብ ስራ ይሄን ይመስል ነበረ። አዲስ ናችሁ ቻናሌን ሰብስክራይብ እያደረጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቱን መጫን ኦል የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን የቋንጣ በድንች ወጥ ከወዳችሁ ላይክ ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።